ሰላም ጤና ይስጥልን። ወርቁ ተረፈ እባላለሁ። የሰብል ልማት ባለሙያ ነኝ። በአውዳሚ መጤ ተምች ላይ የሚደረገውን ጥናት በአማራ ክልል በሰባት ወረዳዎች ማለትም በደቡብ አቸፈር፣ ዳንግላ፣ ጓንጓ፣ አንከሻ፣ ቡሬ፣ ጃዊ ጠናንና ደንበጫ ወረዳዎች እየተደረገ ሲሆን ዓላማውም በቀጥታ 828 አይቪአር በተንቀሳቃሽ ስልካችን ላይ ለአርሶ አደር ለልማት ጣቢያ ሰራተኛ ላይ ሲደውል እንዴት ምላሽ እንደምንሰጥ እንማማራለን። ተከታተሉን። ስሜ አርሶ አደር ቢመሮ መሸሻ እባላለሁ። የበቆሎ ሰብል አምራች አርሶ አደር ነኝ። በዘንድሮ የመኸር ወቅት ያው ማሳይን የበቆሎ ማሳይን 2 ሄክታር በቆሎዬን ሸፍኜ በየጊዜው እየተቆጣጠሩ እያሰሱ እገኛለሁ። ኦ 88 አይል ሂማን ማንሳት አለብኝ። ጤና ይስጥልኝ። እባክዎን ከዚህ በመቀጠል ስለ አዲሱ መጤ ተምች የተዘጋጀውን አጭር ቃለ መጠይቅ በመመለስ እንዲተባበሩን እንጠይቃለን። እንደምታችሁት በ828 የስልክ ቁጥር ስለሚደወላችሁ ስልክ ላለን አርሶ አደሮች መረጃ ስለ መጤ አውዳሚ ተምች መረጃ እንድንሰጥ ስለሚፈለግ እንዴት እንደሚሰጥም እኔ ምላሹን አሳያችኋለሁ። በመጀመሪያ ሲደወልላችሁ በ828 ስልካችሁ ላይ ሲደወልላችሁ የምትሰሙትን ድምጽ ትሰማላችሁ። ባለፈው አንድ ሳምንት የበቆሎ ማሳዎት ላይ አዲሱ መጤ ተምች ተከስቷል። ካልተከሰተ አንድን ይጫኑ፣ ከተከሰተ ሁለትን ይጫኑ። ምርጫውን ለመድገም የመሰላል ምልክትን ይጫኑ። ስለዚህ እንዳዳመጣችሁት ከኔ ማሳ ላይ ያልተከሰተም አንድን ይጫናለሁ፣ ከተከሰተ ደግሞ ሁለትን እንጫናለን። እንደገና ጥያቄውን ድጋሚ ለማዳመጥ ደግሞ ይችንን መሰላል እንጫናለን። ተከስቷል ብለን ሁለትን ከነካን፣ እስቲ እንግዲህ የሚቀጥለውን ጥያቄ እናዳምጥ። ደግሞ ከተመለከቱት የአዲሱ መጤ ተምች የእድገት ደረጃ ምን አዩ? በእንቁላል ደረጃ ላይ ከሆነ አንድን ይጫኑ፣ በእጭ ደረጃ ላይ ከሆነ ሁለትን ይጫኑ፣ በኩብኩባ ደረጃ ላይ ከሆነ ሶስትን ይጫኑ፣ በእሳት ራስ ደረጃ ላይ ከሆነ አራትን ይጫኑ። ምርጫውን ለመድገም የመሰላል ምልክትን ይጫኑ። አሁን እንዳያችሁትና በስዕሉ ላይ እንደተመለከታችሁት እንዳዳመጣችሁት ከአራቱ የእድገት ደረጃ ላይ አንዱን አይታችሁ ምረጡ። እንደገና ለማዳመጥ መሰላል ተጫኑ። ሶስተኛው ጥያቄ ደግሞ በተምች የተጎዳው ሰብል ምን ላይ እንዳለ እስኪ እናድምጥ ወይም አድምጡ። የሰብሉ የእድገት ደረጃ ምን ላይ ነው? በቡቃያ ደረጃ ላይ ከሆነ አንድን ይጫኑ፣ ጉልበት ላይ ከደረሰ ሁለትን ይጫኑ፣ እያበበ ወይንም እያቀፈ ከሆነ ሶስትን ይጫኑ፣ ፍሬ እየሞላ ከሆነ አራትን ይጫኑ። ምርጫውን ለመድገም የመሰላል ምልክትን ይጫኑ። ያዳመጥነው ደረጃ የሰብላችን የእድገት ደረጃ እንመርጣለን። እንደገና ደግሞ ለማዳመጥ ይችንን የመሰላል ምልክት እንነካለን። ቀጥለው ጥያቄ ደግሞ እስኪ ምን ያህል ሰብል በአዲሱ መጤ ተምች እንደተያዘ የሚጠይቅ ነው። እስኪ እናዳምጥ። ምን ያህል ሄክታር ሰብል በአዲሱ መጤ ተምች ተይዟል? ከሩብ ሄክታር በታች ከሆነ አንድን ይጫኑ፣ ከአንድ አራተኛ እስከ ግማሽ ሄክታር ከሆነ ሁለትን ይጫኑ፣ ከግማሽ ሄክታር እስከ 1 ሄክታር ከሆነ ሶስትን ይጫኑ፣ ከአንድ ሄክታር በላይ ከሆነ አራትን ይጫኑ። ምርጫውን ለመድገም የመሰላል ምልክትን ይጫኑ። አምስተኛው ጥያቄ ደግሞ ምን ያህል ሰብል በአዲሱ አውዳሚ ተምች እንደተጎዳ የሚጠይቅ ነው። እስኪ እናዳምጥ። እርስዎ አዲሱን መጤ ተምች ለመቆጣጠር ምን እያደረጉ ነው? ምንም የተደረገ ነገር ከሌለ አንድን ይጫኑ፣ በእጅ ለቀማ እየተካሄደ ከሆነ ሁለትን ይጫኑ፣ ጸረ ተባይ ወይም ኬሚካል እየተረጨ ከሆነ ሶስትን ይጫኑ፣ ሌላ ነገር እየተደረገ ከሆነ አራትን ይጫኑ። ምርጫውን ለመድገም የመሰላል ምልክትን ይጫኑ። ስለዚህ ባዳመጥነው መሰረት ምን ያህል የተከሰተውን ማሳ እየተከላከልነው እንደሆነ፣ ስለዚህ ከምርጫው እንምረጥ። በመጨረሻ እኔ ላርሶ አደሩ ማስተላልፍላችሁ መልእክት
አጠቃላይ እስካሁን ድረስ የተማርነውንም ዘርዘር ባለ መንገድ በ828 ሲደወላችሁ አንስታችሁ ስልካችሁን ትክክለኛው መረጃ በመስጠት ትብብራችን ይናውዳኒ ተምች እንድንከላከል የበኩላችን አደራ እንወጣ። አመሰግናለሁ። ሰላም ጤና ይስጥልን። ስሜ አንዳርጋቸው አድማስ ይባላል። የቀበሌ ሰብል ልማት ባለሙያ ነኝ። በአውዳሚና መጤ ተምች ላይ በቀበሌያችን በሚደረገው የቀጥታ መረጃ ሰባሰብ ላይ በ828 ሲደወልልን ሁላችንም መረጃ መስጠት አለብን። በ828 ከታች በሚታየው ቁጥር በሚደወልበት ሰዓት ሁላችንም በቀበሌ ላይ ያለን ባለሙያዎች መረጃውን በተቻለ መጠን እንድንሰጥ አሳስባለሁ። በመጨረሻም በ828 በሚደረገው የአሰሳ ጥናት ሁላችንም ባለሙያውን ማርሶ አደራችንም በመሳተፍ የበኩላችንን ሚና እንድንጫወትል ጠይቃለሁ። አመሰግናለሁ። እንግዲህ እንደተከታተላችሁት ከያውዳሚ ተምችን እንዴት መረጃ መሰብሰብ እንዳለብን ካርሶ አደሩም ከባለሙያው እንዴት መውጣት እንዳለብን አይተናል። እንደ ወረዳ ድጋፍ ሰጪ ኤስኤምኤስ ክፍል ደግሞ በዚህ 828 ቀጥታ የመሰባሰብ የቀጥታ መረጃ ማሰባሰብ ስርዓት ላይ ስልክ ሲደወልልን አርሶ አደሩም ባለሙያውም ትክክለኛ የሆነ መረጃ እንድንሰጥና አርሶ አደሩን እንድንታደግ ስላሳስባለሁ። አመሰግናለሁ።